የኦሮሚያ ክልል ኦፕሮዱስ ኦሮ አሴምብሊ ኦሮሚያ አግሮ ግሩፕ ቱምሳ ዴቨሎፕመንት ኦሮ ኮንስትራክሽን ኦማይኒንግ የተባሉትን ያካተተ የኢንቨስትመንት ግሩፕ መስርቷል የልማት ኢንቨስትመንት ግሩፑ በርካታ ኩባንያዎችን በስሩ የያዘ ሲሆን አጠቃላይ የተፈቀደ ካፒታሉም 48 ቢሊዮን ብር መሆኑ ተገልጿል የክልሉ ርዕሰ መስተዳድር ሽመልስ አብዲሳ በምስረታው መርሃ ግብር ላይ የክልሉ መንግስት በኢኮኖሚው ዘርፍ ጠንካራ ውሳኔዎችን ሲያሳልፍ መቆየቱን አስታውሰው የተመሰረቱት ድርጅቶቹ የበለጠ ውጤታማ እንዲሆኑ ይሰራል ብለዋል አብሌ ሀራ አመስ አዳዲስ ድርጅቶችን ማብዛት አለብን አሁንም በግል ሊሆን ይችላል በመንግስት ሊሆን ይችላል በመንግስትና በግል ሊሆን ይችላል አዳዲስ ተጨማሪ ድርጅቶችን እየመሰረትን መሄድ አለብን የገበያ ክፍተት ትልቅ በመሆኑ ለመልማት ያለን ፍላጎት የግሉ ዘርፍ አሁንም ይህን ለመሙላት ገና በመሆኑ ተጨማሪ ድርጅቶችን መመስረት አለብን ነው አንደኛው ሁለተኛው ያሉንን ድርጅቶች ደግሞ ውጤታማ ማድረግ ይኖርብናል ለዚህ ደግሞ ቴክኖሎጂ መጠቀም አለብን በምክትል ርዕሰ መስተዳድር ማረግ የመንግስት ንብረት አስተዳደር ክላስተር አስተባባሪ ዶክተር ግርማ መንቴ በበኩላቸው የኢንቨስትመንት ግሩፑ መመስረት ጠንካራ የልማት ድርጅቶችን ለመፍጠር ያስችላል ብለዋል በተለይም ዘርፉን በአግባቡ ለመምራትና ለማቀናጀት እንዲሁም የቴክኖሎጂና የእውቀት ሽግግር ለማፋጠን ወሳኝ መሆኑንም በመጠቆም አኩማ እንደሚታወቀው እነዚህ የልማት ድርጅቶች ብዙዎቻቸው የስራ ባህላቸው ብዙ ያደጋ አይደለም ከመሪዎቹ ጀምሮ 34 ላልናቸው ድርጅቶች በአንድ ጊዜ ተወዳዳሪ ስራ መሪዎች የሉንም ከዚህ በመነሳት እነዚህን ድርጅቶች አንድ ላይ አንተን ግሩፕ ካደረግናቸውና ያሉንን ተወዳዳሪ ሰዎች እነዚህ ስድስት ግሩፖች ላይ ካስቀመጥናቸው ከስር ያሉት ደግሞ በተመሳሳይ መንገድ እንዲመሩ ካደረግን እነዚህን ድርጅቶች የበለጠ ውጤታማ እናደርጋቸዋለን የምስረታ መርሃ ግብሩ ላይ የተሳተፉት የገንዘብ ሚኒስትር ዴኤታ ዶክተር እዮብ ተካልኝ ና ሚኒስትሩ ኢንጂነር ታከለውማ ክልሉ ድርጅቶችን አንድ ላይ የማሰባሰብ ና የማጠናከር ስራው ውጤታማነትን ለማምጣት እንደሚያስችለው አንስተዋል በክልሉ በኩል የተጀመረው እንቅስቃሴ የተሻለ ነው እኛ እንደ ፌደራል ሁሉንም አንድ ላይ አምጥተን ኢትዮጵያን ኢንቨስትመንት ሆልዲንግ ተቋቁሟል ብዙዎቹ አንድ ላይ መጥተዋል እነዚህ ኢንተርፕራይዞች የክልሉ መንግስት ቢመሰረታቸውም ዋናው ነገር እንደ አገርና በዓለም አቀፍ ደረጃ እንዴት ይንቀሳቀሳሉ የሚለው ነው አገልግሎት የሚሰጡትም ይሁን በምርት ላይ ያሉት በቴክኖሎጂ ዘርፍ ያሉትም ይሁን አገርን አገልግለው እንዴት በዓለም ላይ ተወዳዳሪ ይሆናሉ ነው ጥራትን የሚያመጣው ውድድር ብቻ ነው ዘገባው የኢትዮጵያ ዜና አገልግሎት ነው